ጠዋት ሲጀምር ደደቢት በረሃ ላይ አማራን ብቻ አይደለም ዋና ጠላት አድርጎ የተነሳው ኢትዮጵያን ለማጥፋት ወይም ለማዳከም ወይም ከፋፍሎ ለመግዛት አማራንና ኦርቶዶክስን ማጥፋት የሚል ነበር። እኩል ነው። በሌላ መንገድ አማራና ኦርቶዶክስን መነጣጠልም ከባድ ነው። በርግጥ አማራ የሆኑ ሙስሊሞች የሉም ማለት አይደለም። በጣም በጣም የሚገርም አይነት ሰላማዊ የሆነ አማራዊ ሙስሊም አለ። በተለይ በወሎ አካባቢ ብናይ ቤተሰብ ውስጥ ሙስሊምና ክርስቲያን የሚኖርበት በጣም ሰላማዊና በጣም የሰለጠነ የሙስሊም የአማራ ማህበረሰብም እንዳለ ይታወቃል። ሆኖም ግን ኦርቶዶክስ ላይ አማራ ታርጌት አድርጎ ገና ሲመጣ የራሱን ጳጳስ ነው ፓትሪያርክን ያስቀመጠው የቤተ ክርስቲያኗን ህግ ጥሶ ማለት ነው። የዓለም አቀፍን የቤተ ክርስቲያን ህግ ጥሶ የራሱን ፓትሪያርክ ትግሬ የሆነ የህወሓትን ትግል የሚደግፍ እስካሁን ድረስ በዘው ቀጥሏል። ኦርቶዶክስን ማጥፋት ቢያቅተው መቆጣጠር በሚለው ማለት ነው። እና ይህን ለመታገል የኢትዮጵያ ኦርቶዶክስ ተዋህዶ ፓትሪያርክ ተሰደው በውጭ ሀገር የራሳቸውን ህዝብ ይዘው ለአማራውም ለኢትዮጵያም በሚያስደንቅ ሁኔታ ትልቅ አስተዋጽኦ እያበረከቱ ነው። በሌላ መልኩ ደግሞ ውጭ ሀገር እንኳን ተሰደው ወይ ግልጽ ያልሆነላቸው ወይም ሆን ብለው አማራዎች በርካታ አማራዎች ሳይቀሩ አገር ቤት ላሉት ለህወሓቱ ፓትሪያርክ ይገዛሉ። ድርጅታችሁ ይሄን እንዴት ያዋል? ቤተ ክርስቲያኗ ለምታደርገው ተጋድሎ ክርስቲያኖችን፣ አማራዎችን፣ ኢትዮጵያን ከአሸባሪው ህወሓት ለማዳን በራሷ ተሰዳ ለምታደርገው ተጋድሎ የድርጅታችሁ አስተያየት ምንድን ነው? ምን አይነት እገዛ ታደርጋላችሁ? እንዴት ታውታላችሁ? በመሰረቱ እንግዲህ እምነት የግል ነው፣ አገር የጋራ ነው። በአጠቃላይ ግን አንተ እንደገለጽከው ቲፒኤልኤፍ ወደ ስልጣን ሲመጣ ቅስ ወደ ስልጣን ጉዞ በሚያደርግበትም ጊዜ ታርጌት ያደረገው አማራው እምነቱን፣ ታሪኩን እና ቋንቋን፣ ባህሉን በማጥፋት ሂደት ላይ ነው እና ሲስተማቲክ የሆነ በፖሊሲ የተነደፈ ጥቃት ነው። መለስ ብለን ታሪክ ብናይ ደግሞ ወደኋላ የጣሊያን ቅኝ ገዢዎችም ያደረጉት ይሄንኑ ነው። የቲፒኤልኤፍ የግፍ አገዛዝ ባለፉት 25 ዓመታት ያከናወነው ተግባር የጣሊያን ፋሽስቶችን ተግባር ነው። ለዚህ ነው እነዚህም ግልገል ፋሽስቶች ናቸው የምንላቸው። እና ያንን የጌቶቻቸውን የተሰጣቸውን አሳይመንት ነው እየሰጡ እና ሲገቡ ጥቃታቸው በመጀመሪያ የኦርቶዶክስ እምነት ላይ ያነጣጠረው የኦርቶዶክስ እምነት ኢትዮጵያን በማስጠበቅ ታሪኳን በመጠበቅ እና የሕዝቧን አንድነት በማስጠበቅ ሂደት ውስጥ ከፍተኛ ሚና የተጫወተ በመሆኑ ያንን መቆጣጠር አመቺ ነው የሚል እምነት ስላላቸው በጫካ በነበሩበት ጊዜም እነዚህን ሊጠቁ የሚችሉ ቀሳውስቶችንም ሲያዘጋጁ ነው የኖሩት። እኛ የተኛ ነው እና ሁሉ ነገር ሰላም ነው እያልን የማይረቡ ወሮበሎች ናቸው እየተባለ ተጃጅሎ የተቀመጠው ሌላው ህዝብ ነው። እነሱ ግን በጣም በእቅድ በፕላን ተዘጋጅተው ስለመጡ እንደመጡ ብልት ብልቱን ነው ያሉት ሁሉ ነው እና አማራውን ከቢሮክራሲ ነው ያጸዱት። ቤተክርስቲያኑን ለእነሱ የማይመቹ ቀሳውስትን፣ ጳጳሳትን አስወግደዋል ከስርዓቱ ውጪ እና ለእነሱ የሚመቻቸውን ሂደት ፈጥረዋል። እና ይሄንን እንግዲህ ምዕመናኑ እግዚአብሔር በጎውን አሳይቷቸው ለዚህ ስርዓት የማይሆን ነገር አቋም እንዲወስዱ ያስፈልጋል። አማራ ስንል አማራ ኦርቶዶክስ አለ፣ አማራ ፕሮቴስታንት አለ፣ አማራ ካቶሊክ ሊኖር ይችላል እና አማራ ሙስሊም አለ እና አማራ የማያምን አለ እና እኛ እንደ ፖለቲካ ድርጅት
ከዚህኛው ከዛኛው የምንል የለም። እንደ ግል ግን ከራሳችን እምነት አኳያ ባለን በምንከተለው የእምነት ሂደት ውስጥ ለኢትዮጵያ እና ወይም ደግሞ ለአማራው ሊጠቅም የሚችል ነገር እንዲመጣ ቱሽ እናደርጋለን በግል ማለት ነው። እንደ ድርጅት ግን በእምነት ውስጥ ጣልቃ እንገባ እና ይህንን ካልኩ የሚበቃ ይመስለኛል። እሺ፣ በጣም አመሰግናለሁ። ሌላው ዲፕሎማሲ ነው። እንግዲህ ህወሓትን ስናየው በግልጽ ስናየው ዓለም በሚያውቀው ማለት ነው የኢትዮጵያ ሚሊታሪ 100% በሚባል ተቆጣጥሮ የኢትዮጵያን ደህንነት 100% በሚባል ተቆጣጥሮ የኢትዮጵያን እስር ቤቶች 100% በሚባል ተቆጣጥሮ ቶርቸር የሚያደርግ እንኳን ህወሓት ብቻ ነው። ይሄ ቶርቸር የሆኑ ሰዎች ራሱ የመሰከሩት ነው። ይህን የሆነበት ምክንያት ሁሉም እንደሚረዳው ህወሓት በዘረኝነት አእምሮን የሳተ ድርጅት ስለሆነ ነው። አክሰፕት ከሚፈጽም ድርጅት ጋር ድርጅትን በዲፕሎማሲ ደረጃ እንዴት ዓለምን ከጎናችን ማሰለፍ አልቻልንም? ለማስወገዝ በርካታ ሰብአዊ ድርጅቶች አሉ፣ ግለሰቦች አሉ፣ ተመራማሪዎች አሉ፣ በእውነት ስለ ሰብአዊ መብት ስለ ዲሞክራሲ የቆሙ በዓለም አቀፍ ደረጃ ማለት ነው። በሌላ በልኩ ደግሞ በአማራውን ብቻ ብናይ በርካታ ምሁራን በዓለም ዙሪያ ተሰማርተዋል። በርካታ ተመራማሪ አማራዎች አሉ። እነዚህን አቀናይቶ የዲፕሎማሲ የበላይነት ምክንያቱም የአማራው የዘር ማጥፋት ሞረሾ ገኔም ሌሎችም የእናንተም ድርጅት ባቀረበው መረጃ መሰረት በጣም የሚዘገንን ጄኖሳይድ ከመረጃ ጋር ተካሂዶበታል። በሚሊየን የሚቆጠር አማራ፣ እስከ 5 ሚሊየን የሚደርስ አማራ፣ ምናልባት ከዛም በላይ ጠፍቷል። አሁንም ሲስተማቲካሊ በማጥፋት ላይ ናቸው እና ይህን ያህል ግዙፍ ተራራ የሚያህል መረጃ ይዘን በዲፕሎማሲ የበላይነት አግኝተናል ወይ? ወደፊትስ ምን ታቅዷል? ምን ይመስላል በዚህ ዙሪያ እየተሰራ ያለው? አመሰግናለሁ። ኦኬ፣ እንግዲህ በጣም ቁልፍ ጥያቄ ነው እና እንዴት ነው ይህንን ማየት ያለብን? በዲፕሎማሲ ስንል የሀገራችን ችግር ምንጩ ማን ነው፣ ከየት ነው የሚለው መለስ ብሎ ማየት ይገባል። የዛሬው ትውልድ እዚህ ያሁን የምንሰቃየው የምንከፍለው መስዋዕትነት ቅድመ አያቶቻችን በአድዋ ላይ ላገኙት ድል፣ ያ የነሱ ድል ደግሞ በዓለም ላይ የቅኝ ገዢዎችን ቅስም የሰበረና ቅኝ ገዢዎች እድሜያቸውን እንዲያጥር ያደረገ በመሆኑ የዛ እዳ እያወራረድን ያለ ነው። አንዱ ግልጽ ሊሆንልን የሚገባው ይሄ ነው። ይህንን የፖለቲካ ሂደት ስንገነዘብ ነው ዲፕሎማሲም ሆነ ሌላውም ነገር እንዴት አድርጎ ነው ተፈጻሚ የሚሆነው እና ያለውን ችግር በዛው ስንረዳ ቲፒኤልኤፍ በተለያዩ ጊዜ ሀገራችን አደጋ ላይ በወደቀችበት ጊዜ ከጠላት ጎን የቆሙ የትግራይ ተወላጆች ውጤት ነው። የባንዳዎች ልጆች ናቸው በሙሉ የሀገር ካጂዎች እና አኩራፊዎች በኢትዮጵያ ውስጥ ልዩ ቦታ አለን የሚሉና ለእኛ ካልሆነች ኢትዮጵያ የምትባል ትጥፋ ብለው ወይንም ደግሞ ኢትዮጵያን በአጠቃላይ በትግራዊነት ለመፈረጅ እና ለማድረግ ትግራዊ ለማድረግ የሚንቀሳቀሱ እና የታሪክ ጠላቶቻችን ድጋፍ ሙሉ ድጋፍ ያላቸው ናቸው። ለምሳሌ የምንወስድ በኢትዮጵያ ውስጥ ከፍተኛ የሰው እልቂት እየተካሄደ የመብት ጥሰት እያለ ታዳጊዎቹ የዴሞክራሲ ቻምፒዮንስ ነው ይሏቸው የነበረው ምዕራባዎቹ መለስ ዜናዊ $1 ቢሊዮን ሲጠይቅ እነሱ 2 ነበር የሚሰጡት፣ 2 ሲጠይቅ 4 ነበር የሚሰጡት። ጎሽ የኛ ልጆች እየተባሉ ይሄ ፋክት ነው። ይህንን ነው መረዳት ያለብን። በታሪካችን የአፄ ኃይለ ሥላሴ መንግስት ምናልባት በ40 ዓመት ወይም 50 ዓመት ይግዙ $400 ሚሊዮን በላይ አግኝተው አያውቁም በብድርም በምት እነዚህ ግን $40 ቢሊዮን በላይ በ20 ዓመት ውስጥ ያገኙ ናቸው እና ልዩነቱም በዚህ ነው ማየት
አሳልፈው ለውጭ ኃይሎች ለመስጠት የቆሙ ኃይሎች ናቸው። ይሄም ትልቁ ኃጢአት ተደረገብን የተወሰደው የቅድመ አያቶቻችን አልገዛም ብለው ቅኝ አገዛዝ እንዲፈርስ ምክንያት በመሆናቸው እና ከዛም በኋላ ከአፍሪካ ቅኝ ገዢዎች እንዲወጡ በኃይለሥላሴ ጊዜ እና ከዛም በጥሎም በደርጉም ጊዜ የተለያዩ የአፍሪካ የነጻነት እንቅስቃሴዎች ድጋፍ ማድረጋችን ይህ በራሱ በምዕራባውያኑ ዘንድ እንደ ጥፋት ነው የሚቆጠረው እና ለዚህ ጥፋት ዋናው መንስኤ አማራ የሚባል ኃይል ነው ተብሎ ላለፉት 40-50 ዓመታት በአማራ ሕዝብ ላይ በመላው ዓለም ከፍተኛ ፕሮፓጋንዳ ሰለባ የሆኑበት እና የአማራ ኢንቴሌክቹዋልስ በሄዱበት በውጪ ራሳቸውን እንዲበሉ ቀኝ እጃቸው ግራ እጃቸው ግራ እጃቸው ቀኝ እጃቸው እንዲቆርጡ ተደርገው የተቀረጹበት እና ከመንግስቱ ነዋይ ጊዜ ጀምሮ አማራ አማራን እየበላ የሚመጣበት እና እንደ ሴንትራል ገቨርንመንት አገሪቷ እንዳይኖራት እንድትፈርስ የተካሄደ የፖለቲካ ውትንግት ያለበት ሂደት ነው። ይህንን ስንረዳ ምዕራባውያኑ እንዴት አድርገን እነሱን በዲፕሎማሲ ማሳመን እንችላለን እና የሚል ነገር አለ። ዲፕሎማሲ ሁልጊዜ ከኃይል ሚዛን ጋር የሚሄድ ነው። አይ ከኃይል ሚዛን ጋር ኃይል ሳይኖርህ ድርጅታዊ ብቃት ሳይኖርህ እንደገና ደግሞ መነሻና መዳረሻ ግልጽ የሆነ አላማ ሳይኖርህ በአንድ ሳትሰባሰብ እንዲሁ ዝም ብለህ ሰላማዊ ሰልፍ በማድረግ እና በትን በማለት ብቻ የዓለምን የፖለቲካ እንትን ወደ እኛ ማምጣት እንችላለን ማለት የዋህነት ነው። በፖለቲካ የትም ውጤት የሌለው ግን ለራሳችን ለጊዜው በመጫዋችን የምናገኘው እርካታ ይኖር ይሆናል። ዓለም ግን በአንድ ጆሮ ሰምቶ በሌላው ነው የሚያወራው። እኛ በተሰለፍን ቁጥር እነሱ ለቲፒኤልኤፍ ተጨማሪ ገንዘብ ሲሰጡ ያየነው እና ስለዚህ ይሄንን አመለካከታችንን መቀየር ያለብን ይመስለኛል። ለእኛ ያለነው እኛ ራሳችን ብቻ ነው። ለአማራ ያለው አማራ ብቻ ነው። ሌላ አይደለም። በትክክለኛ መንገድ ስንቆም ጠንካራ ኃይል ስንገነባ ሲኖረን ዓለም ከኛ ጎን ይቆማል። ምክንያቱም ኃይል ስላለን የነሱን ኢንተረስት የሚፈታተን ለመፈታተን ብቃት ይኖረናል። ያን ጊዜ ከኛ ጎን ይቆማል ማለት ነው። ኃያሏ አሜሪካ በአፍጋኒስታን ውስጥ የጀመረችውን የ16 ዓመት ጦርነት ማከናወን ሲያቅታት ያቋቋመችው ገቨርንመንት ምንም ውጤት አልባ ሲሆን በሚስጥርም ሆነ በቀጥታ ከታሊባን ኃይሎች ጋር ድርድር የጀመረችበት ጊዜ ነበረ። ያንም ሁሉ በብዙ ቢሊዮን ማነው በትሪሊየን ከሁለት ትሪሊየን ያላነሰ መሳሪያ ያፈሰሰችበትን ጦርነት ሳታሸንፍ ማለት ነው። ምን ለማለት ነው? እኛ የጠላት አይነት ልናበዛ እና ልንደረድር የሚገባን ነገር አይደለም። ዋናው ነገር ወደ ራሳችን ተመለሰን እኛ ጠንካራ ስንሆን ዲሲፕሊን ስንሆን እና የትኩረት አቅጣጫችን ለጠላትን ለወዳጅ ግልጽ ሆኖ እንደ አማራ ማንም ሊያጠፋን አይችልም። በባርነት ከምንኖር ሞትን የተቀበልን ኃይል መሆናችንን ስናሳይ ያን ጊዜ ኢንጂነራል ከዛ ውጭ ቲፒኤልኤፍ ራሱ 2.4 ሚሊዮን በቃ ጠፋ ብሎ እኮ በፓርላማ ውስጥ ድራማ ሲሰራ ነበር። በእርግጥ አማራ ከዛ በላይ ጠፍቷል። ምን አሉ? ዘንብ እኮ እንደጠፋ እንኳን እንትን አለ። ምን እንደሱ ብቻ የእኛ ሰዎች ራሱ እኮ ግማሹ ይህን በጀት ሊያጠፍ ነው ይህን የሚለው ምናምን ብለውም የሚያወሩም ነበር። ገባ? እና ይሄ ሁሉ ከምን የመጣ ነው? እነሱ ያመጡት ጉዳይ ነው። ለምሳሌ በጣም የዋህ ከመሆናችን የተነሳ ከለር ሪቮሉሽን የሚባል በሚድል ኢስት አሜሪካኖቹ ምዕራባውያኑ ሲያካሂዱ እኛም ሀገር ደግሞ እንጃ እንግዲህ ምን አይነት ኡክራይን ውስጥ ኦሬንጅ ነበረ እኛ ሀገር ምን አይነት ከለር እንደሚሰጥ አላውቅም። ብዙ ሰው ተስፋ ነበረው አባ ከለር ሪቮሉሽን እኛ ውስጥ ይካሄዳል። ግን ተካሄደ አልተካሄደም? ከእኛ ጎን ቆሙ አልቆሙ? አሁን እንኳን ባለው እንትን ውስጥ ምን መግለጫ ወጡ? የለም። ለይስሙላ ያህል ሊፕ ሰርቪስ ሊሰጡን ይችላሉ እንዳው እንደዚህ የምታደርጉት ነገር ይሄንን ካላደረጋችሁ ወዘተርፈ ምናምን፣ ግን ይሄንን ባሉ በማግስቱ ለነሱ ያ ምንድነው የነሱ ጂኦፖለቲካል ኢንተረስት ከቲፒኤልኤፍ ኤግዚስታንስ ጋር አብሮ የሚሄድ ነው። ስለዚህ ምንድነው ማድረግ ያለብን? በራሳችን ቲፒኤልኤፍን
ታሪክ አርገነው ልናስቀር እንችላለን። እነሱን ማሰገድ እንችላለን። በራሳችን ስንቆም የውስጥም የውጭውን ፖለቲካ ዳይናሚክስ ልንቀይር እንችላለን። ስለዚህ የአማራ አዲሱ ትውልድ ባርነትን እንቢ ብሎ ለነጻነት ተገቢው መስዋዕትነት እየከፈለ ነው። ከማንም መናሚም ከሰማይም አይወርድም ከምድርም የለም። ያለው አምላክ በሰጠህ በረከት ተጠቅመህ አእምሮህን ማለት ነው፣ ጤናህን ማለት ነው፣ በትክክል አስበህ ራስህን ከጥፋት ልትከላከል መነሳት አለብህ። ቀዳሚ አባቶች የሰሩትን ማለት ሬቮሉሽነሪ ትውልድ የሰራውን ስህተት በማረም አማራ ለአማራ መቆም አለበት። ያ ነው አገባ መልስ በዛ አካባቢ ሊሆን ይችላል። ከዛ ውጪ ሌላው ቀቢጸ ተስፋ አገባ የምናደርገው በዲፕሎማሲውም ሆነ አይደረግ ማለት አይደለም። ዲፕሎማሲ ማድረግ ይቻላል። ዲፕሎማሲ ግን ከኃይል ጋር ድርጅታዊ ብቃት ሲኖርህ በምድር ላይ የምታደርጋቸው እንቅስቃሴዎች የእነሱን ኢንተረስት አፌክት ማድረግ ሲችሉ ወይ ኢንዶርስ ያደርገዋል ወይም ደግሞ ይገጥመዋል። ስለዚህ ያንን ካልኩሌት አድርገህ በፖለቲካ ሂደት ውስጥ ለአንተ በሚጠቅም አላማህን ከግብ ማድረስ በሚያስችል መንገድ ነድፈ መሄድ ነው። ለዚህ የተበታተነ የአማራ ኃይል ሳይሆን አንድ ወጥ የሆነ የአማራ ድርጅታዊ እንቅስቃሴ እንዲኖር ህዝቡም ያንን ተጽዕኖ ማድረግ አለበት። ፖለቲከኞቹም አንድ ወጥ ሁኔታ እንዲኖር ማድረግ መቻል አለባቸው እንጂ የአማራ እንቅስቃሴ የሰዎች የገንዘብ ማግኛ ወይም የመተዳደሪያ አሊያም ደግሞ የጥሮታ ጊዜ መክፊያ ሊሆን አይገባም እና ወጣቱ ትውልድ ይህንን አይቀበልም። ለውጥ ይፈልጋል። ድርጅቶች ውጤታማ እንዲሆኑ ይጠብቃል። ውጤታማ የማይሆን ድርጅት በራሱ እንደ ጤዛ ተኖ ይሄዳል እና ትግሉ ግን የሚቆም አይደለም። ምክንያቱም በደል አለ። በደሉ ደግሞ ድንበር ዘሏል እና ድንበር ዘሎ ከመኖር ወደ አለመኖር ጠርዝ አውጥቷል እና የሚበላው እንኳን ያለው ሰው እና እንዱ አላደለም ኢሚዲየት የሆነ ችግር የሌለበት እንኳን አክሴፕት አድርጎ መኖር የማይችል ነው እና እነኚህ ሰዎች ጥጋባቸው በጣም ከልክ ከማለፉ የተነሳ ያልነኩት ሶሳይቲ የለም፣ ያልነኩት ሰው የለም፣ የማይነኩት ሰው የለም እና ስለዚህ ተባብረን መሄድ ነው ያለብን እና በዲፕሎማሲው መንገድ ምክንያቱም እንግዲህ የነገርኩ ነው ይሄንን ለማውጣት ከዚህ ሁኔታ ለማውጣት እና ዲፕሎማሲን ውጤታማ ለማድረግ ኃይል ያስፈልጋል። ዲፕሎማሲ ሁልጊዜ እነሱም ቢሆን ኃይል እና ዲፕሎማሲ ጎን ለጎን ነው የሚፈልጉትን ነገር ሲያስፈጽሙ ኦኬ መጣውል በላው አጠፋው ብለው በዛ ኩን ደግሞ ዲፕሎማሲ ነው። እኛም ደግሞ ለምናደርገው ዲፕሎማሲያዊ ሂደት በምድር ላይ አባ እንደ ኃይል ውጤታማ የሆኑ ነገሮች ስንሰራ ያን ጊዜ እነሱ በመብራት ፈልገው እንዴት ነው የኛ ሲንተረስት ብለው አብረውን እየተማከሩ ይሄዳሉ። እሺ አመሰግናለሁ ዶክተር አፈወርቅ ተመልሷል። እንግዲህ እንደተረዳሁት ቅድሚያ ራሳችን እንደራጅ ነው። ራሳችን ሳንደራጅ የሚሰማን የለም። ከዛ በኋላ ግን ዲፕሎማሲው ተቀባይነት ሊያገኝ ይችላል፣ ውጤታማ ሊሆን ይችላል የሚል ነው። እና የመጨረሻ ጥያቄ ነው። ቀደምም እንዳልኩት አማራው በጣም በጣም ከፍተኛ ፖቴንሻል ወይም እምቅ ኃይል አለው። ይሄ እምቅ ኃይል ደግሞ በአገር ውስጥም በውጭ አገርም ነው ያለው። ያልተጠቀመበት እምቅ ኃይል አለ እና ይሄን እምቅ ኃይል በሚዲያ ሊሆን ይችላል፣ በዲፕሎማሲ ሊሆን ይችላል፣ በወታደራዊ ሊሆን ይችላል፣ በፖለቲካ፣ በሲቪክ፣ በእድሜ፣ በጾታ፣ በሙያ እንዴት ነው? ምን ደረጃ ላይ ነው? በነኝ ሁሉ አስፈልጊ በሆኑ ነገሮች ሁሉ አደረጃጀቱ ምን ደረጃ ላይ ነው? ፍጥነቱ በቂ ነው ወይ? ያደረጃጀቱ ፍጥነት ይሄን ሐላፊነት ወስዶ የሚያደራጅስ ማን ነው? ምክንያቱም መደራጀት በራሱ ሙያ ነው፣ ጥበብ ነው። በራሱ ዝም ብሎ ስለተመኘ ነው አይመጣም። ሐላፊነት ወስዶ ይሄን ጥበብ ይሄን ሙያ የሚሰራ ያስፈልጋል። ሐላፊነት ይወሰዳል ወይ? በቂ ነው ወይ ፍጥነቱስ? ማን ነው የሚያደራጅስ? እንዴት ያውታል? ይሄ መጨረሻ ጥያቄያችን ነው። እንግዲህ አማራው የተማረው የሰው ኃይል አለው በውጭም በውስጥም።
ታታሪ ነው ህዝቡ። ነገር ግን ይሄንን ሁኔታ ተጠቅሞበታል ወይ አልተጠቀመበትም? ይሄን ሁኔታ ለመጠቀም በውጪ ያለው አማራ ምሁራኑን ካየን አንዳንዱ ከአገሪቱ ተጨባጭ ሁኔታ የራቀ ነው እና የሚሰጠው ሪሴፕትም ላለው ሁኔታ የማይመጥን ነው። ምክንያቱም አንዳንዱ ኢትዮጵያን ከጥሎ ከወጣ 40 ዓመት ይሆነዋል ወይም 50 ዓመት ይሆነዋል። የሚሰጠው ሪሴፕት ከዛሬ 50 ዓመት በፊት ጥሏት የወጣው ኢትዮጵያ እንጂ ዛሬ ላለችው ኢትዮጵያ አይደለም። እና የአማራውን ችግር ብዙም የደረጁ አይደሉም። ከዛ ሌላ የሚኖሩበትም ሀገር ተጽዕኖ ውስጥ የወደቁ ናቸው። የሚኖሩበት ሀገር ተጽዕኖ በቀጥታም ይሁን በተዘዋዋሪ አላቸው። የማይሻገሩት ቀይ መስመር አለ እና ስለዚህ ሊፕ ሰርቪስ ከመስጠት ባለፈ ግን ተቆርቁረው ለሀገራቸው ለህዝባቸው ቀናይ ነገር ያላቸው ሰዎች አሉ። ለዚህ ነው የአማራ ገበሬ የአማራ ምሁርን ውጭ ያለውንም ነፃ ያወጣል የምንለው። እሱን ራሱን ብቻ ሳይሆን እና ነፃ በሚያወጣው መሬት ላይ መጥተው እፎይ ብለው ተንፍሰው ውስጣቸው የታመቀውን ነገር አውጥተው ለህዝባቸው አንድ ነገር ሰጥተው ለማለፍ የሚፈልጉ ብዙ የአማራ ምሁራን አሉ። እና ለዚህ ምንድን ነው ሀገር ውስጥ ያለው ትግል በተቀናጀ መንገድ ውጤታማ የሚሆንበትን መንገድ ማምጣት እና አማራው ክላሪቲ እንዲኖረው እንዴት የአስተሳሰብ ጥራት እንዲኖረው ያስፈልጋል። እዚህና እዛ አራምባና ኮቦ መርገጥ አያስፈልግም። ገባ? ክሊርሊ አማራ ስለሆንን ነው እየተገደልን ያለ ነው። ጎንደሬ ስለሆንን፣ ጎጃም ስለሆንን፣ ወሎ ስለሆንን፣ ሸዋ ስለሆንን ወይንም የተቀሩት አካባቢዎች ስላሉስ አማራ ስለሆንን አይደለም፣ አማራ ስለሆንን ነው። ይሄ ክሊር። አማራነታችን ከኢትዮጵያዊነት ጋር የሚቃረን አይደለም። ይህንን ማስቀመጥ አያስፈልግም። አስር ጊዜ እዚህ ላይ እያመጣን የማይሆን ነገር መዘብዘብ አያስፈልግም። እና ስለዚህ እኛ ኢትዮጵያ እንድትኖር የሚፈልጉ ኢትዮጵያን የሚወድ ህዝብ እንዲኖር መጀመሪያ ያስፈልጋል። ኢትዮጵያን ከሚወድና ያለምንም ቅድመ ሁኔታ የሚሞተው አማራ ነው። ይህንን አማራ ተደራጅቶ ራሱን ለመከላከል የሚያደርገውን ነገር ባይደግፉ እንኳን መጥፎ እንትናቸውን ሊያቆሙ ጥቃታቸውን ሊያቆሙና እንደ አንድ ፍኖምንን ሊወስዱት ይገባል። ይሄ ነው። እና ይሄ አደረጃጀት ገፍቶ እየሄደ ውጤት በሚያመጣበት ጊዜ እነዚህ ምሁራን የሚጫወቱት እንደየዝንባሌያቸው የሚጫወቱት ሚና አለ። ዳግማዊ ማዕድ እንደ ድርጅት ምሁራንን በተለያየ ፕሮጀክት ውስጥ በአማራዊ የጤና ይዞታ፣ በአማራዊ የኢኮኖሚ ይዞታ እና በአጠቃላይ በአማራው ስነ ልቦናዊ እና እንዲሁም በትምህርትም በማንኛውም መንገድ ያለበትን ሁኔታ በመገምገም በምን አይነት ሁኔታ ይህንን ህዝብ ወደፊት ከምንደርስበት የፖለቲካ ድምዳሜ አኳያ ምን አይነት ለውጥ ማምጣት ያስፈልጋል፣ ምን አይነት ፖሊሲዎችን ማካሄድ ያስፈልጋል የሚሉት ነገሮች ግልጽ ነው እና እንደ ፖለቲካ ድርጅት እነኚህ እየሰራንባቸው እና ወደፊትም ከሌሎች ጋር ተባብረን የምንሰራና የአማራን ህዝብ ችግር ለጀነሬሽን እንዳይደገም መፍትሄ የምናመጣበት ሂደት ነው ያለው እና ምሁራኑ በዚህ ውስጥ የሚኖራቸው ሚና ቀላል አይደለም። በእርግጥ በአሁኑ ጊዜ ትውልዱ ከትምህርት እንዲርቅ እየተደረገ ነው። ያም ሆነ ግን የአማራ ወጣቶች አሻፈረኝ ብለው በተለያየ መንገድ የትምህርቱን ሂደት በውጭም በውስጥም ለመከታተል ከፍተኛ መስዋዕትነት ይከፍላሉ። ይሄ በጣም የሚያስደስት ነው እና የማያቸው ወጣቶች በጣም ድንቅ ብሩህ አእምሮ ያላቸው ተስፋ ሰጪዎች ናቸው እና በስተ መጨረሻ ላይ ይሄ ህብረተሰብ ይሄ ማህበረሰብ አንድ ላይ ሆኖ በሚያደርገው እንቅስቃሴ ራሱን ከጥፋት ይታደጋል። አብሮ ኮኤግዚስት ለማድረግ ከሚፈልጉ ጋራ ደግሞ በጋራ አብሮ ለመኖር የሚያስችል
አስተዋጽኦ ያበረክታል እና የምሁራኑም የአማራ ምሁራን አሁን ቅድም ያልካቸው በውስጥም በውጭም ያሉት ይህንን ሂደት በማፋጠን ጉዳይ ከፍተኛ ሚና ይጫወታሉ። ወሳኙ ግን የአማራው ብሔርተኝነት እና የአማራ ወጣቶች ይህንን ብሔርተኝነት እስከ መጨረሻው አክረው የአማራን ሕዝብ ህልውና ማስጠበቅ እስከሚችሉበት ገፍተው መሄድ ሪሴፕቱ ይሄ ነው። በአሁኑ ጊዜ ለዚህ በሽታ አሁን ላለንበት የፖለቲካ ውጥንቅጥ የምንከተለው መከተል ያለብን እና መንገዱ አንድ ይሄ ብቻ ነው። የአማራ ብሔርተኝነት ከምንም በላይ አማራዊ መንፈሱን ይዞ ገፍቶ መሄድ አለበት። ይሄ በማንም ላይ እየተቃጣ አይደለም። የራሳችንን ህልውና አስከብረን ለሌሎች አስተማማኝ ፓርትነር መሆን የሚያስችለንን የፖለቲካ ስንቅ ሰንቀን የምንሄድበት ርዕዮታችን ነው። አመሰግናለሁ። አጠራ አድርገው አሁን የአማራ ደረጃጀት በቂ ነው ወይ? ፍጥነቱ በቂ የሚባል ነው ወይ? ማን ነው ኃላፊነት ወስዶስ እያደራጀው ያለ የሚሉትን አጠራ አድርገውና አገር ቤቱን ውስጥ ሆነ በውጭም አጠቃላይ እንደ አማራ ማለት ነው። እንዳልኩት ግዙፍ እምቅ ኃይል አለ። የጎደለው አደረጃጀት ብቻ ነው። እና ግን ተጀምሯል። እና ይሄ በቂ ፍጥነት ነው ወይ? ኃላፊነት ሲወሰዳል ወይ? አደረጃጀት ላይ ምን መደረግ አለበት የሚሉትን ባጭሩ አሳጥረው አስተያየት ይስጡባቸው እና መጨረሻ ላይ ማስተላለፍ የሚፈልጉትን ነገር ተናግረው እንጨርሳለን ማለት ነው። እንግዲህ አሁን የአማራን የአደረጃጀት ሁኔታ ማን ነው የሚመራው? አማራው ራሱ ነው። አገር ውስጥ በጎበዝ አለቃ ትራዲሽናሊ አማራ ለዘመናት በጎበዝ አለቃ እየተበራ ነው ራሱን ያስተዳድር የነበረ እና ከውጭ ጠላትን ሲመጣ ይሁንትን ይለ ነበረው እና ያንን ነው ታሪካዊ ሂደት እንደገና በመጀመር በጎበዝ አለቃ በየቦታው አሻፈረኝ ብሎ እየታገለ ነው ያለው። ይህንን ዘመናዊ የፖለቲካ ቅርጽ ለመስጠትና በጣም ውጤታማ እንዲሆን የሰቆቃውን ዘመን ለማሳጠር የመስዋዕትነቱን ክብደት ደግሞ ለመቀነስ ድርጅታዊ ሁኔታዎችን ለማጠናከር በከፍተኛ ደረጃ እየሰራ ነው ያለው። እንደደገሙ ዳግማዊ መኢአድ የውስጥ መዋቅር አለን፣ የውጭ መዋቅር አለን እና የውስጥ ህቡ መዋቅሮች አሉን እና በጣም በሰከነ መንገድ ስራዎችን ጠላታችንን እናውቃለን። ጠላታችንን አገዛዙ ብቻ ሳይሆን የአማራ ቀበኞች በተለያየ ሂደት ውስጥ በተለያየ ቦታ ያሉ በመሆኑ እነሱን ሁሉ ሊመጠን የሚችል የእነሱን ጥቃት ሁሉ መቋቋም የሚችል እንቅስቃሴ ነው የምናደርገው። ብቻችንን እንደማንወጣ እናውቃለን። ሌሎች የአማራ በሀሳብ በዋና ግብ አንድ ሆነው በአካሄድ የምንለያያቸው ደግሞ ወይም በተለያየ ምክንያት በዚህ ታሪካዊ አጋጣሚ በተለያየ መንገድ ላይ የቆም የአማራ የፖለቲካ ድርጅቶች ጋር ደግሞ በጋራ አንድ ሆነን መስራት አማራጭ የሌለው ነገር መሆኑን በመረዳት ተዋህደን አንድ ሆነን የህዝቡን ተስፋ ለማለምለም እና ይህንን የሰቆቃ ዘመን ለማሳጠር አብረን እየሰራን እየተመካከረን ያለ ነው። በቅርብ ጊዜ የምንደርስባቸውን ሂደቶች ደግሞ እናያለን። ተስፋ ሰጪ ነገሮች ይኖሩናል ብለን አሁን ቀድሜ ዘልዬ ይሄ ነው ባልልም የተለያዩ ጅማሮች ግን አሉ። ይህንን የአማራ ህዝብ ትግል ከውስጥ ያለውን ትግል ደጀን በመሆን በማጠናከር ውጤታማ እንዲሆን ሊያበቁ የሚችሉ ሁኔታዎችን በመፍጠር ሂደት ውስጥ ማለት ነው። እና መጨረሻ ላይ ማለት የሚፈልጉት ነገር ካለ ለተመልካቾቻችን ማስተላለፍ የሚፈልጉት? የምፈልገው ነገር እንግዲህ የአማራ ህዝብ የህልውናና የማንነት ትግል በማንም ላይ ያነጣጠረ ሳይሆን ራሱን ለመከላከል የሚደረግ ሂደት ነው። ይህንን ደግሞ ባለፉት 26 ዓመታት ውስጥ አማራ በአማራነቱ የማይኖርባት ኢትዮጵያ ነው የተፈጠረችው እና አሁን 26 ዓመት የሆነው ልጅ የሚናገረው ስለ አማራ መጥፎነትና አማራን ስለማጥቃት ነው እና የአማራውን ወጣት ደግሞ ይህንን የተጠቂነትና የጥፋተኝነት ስሜት ይዞ ነው። በዚህ አይነት እስከ መቼ እንኖራለን? ሁሉም ህሊና ያለው መለስ ብሎ ሊያስብ የሚገባው ጉዳይ ነው። ይሄ የቲፒኤልኤፍ ፖለቲካ ሳይሆን፣ ይሄ የዘረኝነት ፖለቲካ ሳይሆን፣ ይሄ የህልውና ጥያቄ ነው። ይህንን በበጎነት ሰዎች እንዲረዱ፣
የአማራ ወጣቶች ደግሞ የጀመሩትን የአማራ ብሔርተኝነት አማራን ከጥፋት የመከላከልና እንደ ሰው በዛ ምድር ላይ እንዲኖር የሚያስችለው የፖለቲካ ሂደት ለማምጣት የጀመሩትን ትግል አጠንክረው እንዲቀጥሉ እና ውጤታማ እንዲሆኑ እንዲተባበሩ በአንድ በጋራ እንድንቆም ጥሬን አቀርባለሁ። እናንተም ይህን እድል ስለሰጣችሁን በድርጅታዊ የዳግማዊ መላ አማራ ህዝብ ስም ከፍተኛ ምስጋና አቀርባለሁኝ። ዶክተር አፈወርቅ ተሾመ ለሰጡን ማብራሪያ እጅግ በጣም በተመልካቾቻችን ስም እናመሰግናለን። ተመልካቾቻችን ከዶክተር አፈወርቅ ተሾመ የዳግማዊ የመላው አማራ ህዝብ ድርጅት ዳግማዊ መኢአድ ህዝብ ግንኙነት መምሪያ ኃላፊ ጋር ያደረግነው ውይይት እዚህ ላይ ያበቃል።